لجيمم يا زوتر اور كسات تملكاتوچ انديهم يا مصحافتنا هيوت تكاتاتايوچ يهون زاري بمصحافتنا هيوت لاي انوايا يالن وراجاچن اسكندر حديث زاري انغداچن نو زوتر اندمنادرغو ك ايمانا مصحافت ماكل نو يهنن بروجرام مناستلالفو ك اسكندر حديث غارا بمصحافت گوداي لاي ناورالن እንወያያለን አብራችሁን ሁኑ እንላለን ፕሮግራማችን እንግዲህ ህይወትና መጽሐፍትና ህይወት ይሰኛል በመጽሐፍት ዙሪያ ነው የምናወራው መጽሐፍት ያላቸውን ጠቀሜታ መጽሐፍቶች አሁን ባሉበት ሁኔታ ምን ይመስላሉ አንባቢውስ ደራሲውስ ጠቅለል ባለ መጽሐፍ ማለት ያው መረጃ ነው አይደል መረጃ ነው መረጃ ደግሞ በህይወት ላይ በጎም ይሁን የተለየ ተቃራኒ ተጽዕኖ ያሳድራልና ከዚህ መነሻ አድርገን ወደ መጽሐፍቶች ብንገባ እሺ መጽሐፍ ማንም ሰው በአሁን ባለንበት ዘመን ያው ያለንበት እንትን የመረጃ ዘመን ነው አሁን በአብዛኛው በእጆቻችን በምንገለገልባቸው የስልክ አፓራተሶች ላይ ሁሉ መጽሐፍ ማግኘት እንችላለን መጽሐፍ ማንኛውም ሰው በዚህ ዘመን ያለው ሁሉ ሊያነብ ይገባል ብያምናለሁ ማንበብ አለበት ይሄ መከፋፈልን አይደለም የምናወራው መጽሐፍ ብለን ስንል የትኛውም የትብርት ሊሆን ይችላል የመረጃ ስብስቦች ሊሆን ይችላሉ መንፈሳዊ ሊሆን ይችላል ምድራዊ የሚሆነ ሊሆን ይችላል ዓለማዊ ሊሆን ይችላል ነገር ግን ሁሉም በተለያየ መንገድ ነፍስን ያነጻሉ ግን ትክክለኛ ትክክለ ያለውን ደግሞ መለየት የሚባል ነገር መኖር ስላለበት ያንን የማድረግ አቅም እንዲኖረን ያስፈልጋል መጽሐፍትን ማንበብ በጣም ጠቃሚ ነው በተለይ እኛ ላለንበት ለቤተክርስቲያን ዓለም አሁን ኢትዮጵያ በአብዛኛው ብዙ ሰው እንደሚናገረው ሰው መጽሐፍ ያነብም የነባ ባህል የለም ምናምን የሚባሉ ነገሮች ብዙ እንሰማለን ነገር ግን እኔ አሁን በዚህ በተወሰኑ አመታት ውስጥ ጥሩ ነው በያስባሉኝ ሰዎች ማንበብ ይዘዋል ያነባሉ እንግዲህ ያነበቡትን ነገር በህይወታቸው የቱን ያህል ተለማምደውት ይኖራሉ እሱ ራሱን የቻለ ሌላ ጥያቄ ነው እሱ ራሱን የቻለ ጥናት ይጠይቃል የመጽሐፍ ማንበብንም ቢሆን ጥናት ይጠይቃል ምን ያህል ነው የሚያነበው ምን ያህል ነው የማያነበው ነገር ግን ደግሞ አሁን የመጡት የመረጃ አካሄዶች በቪዲዮ በዩቲዩብ እነዚህ ለምሳሌ ወደ ቲክቶክ ስንመጣ ሰው የማንበብ እንትኑን አንደኛ ይሻማል ሁለተኛ ነገር አቅሙን ይቀንሰዋል ወደ 4 ደቂቃ ወደ ምናምን እየተወነ እንደዛ ግን መሆን የለበትም መጽሐፍ መነበብ አለበት መጽሐፍ ካልተነበበ ሰው ነፍሱን ሊያንጽ አይችልም ነፍስ ያለው ቀጥቶን ዘን መልካም አይደለም ይላል እግዚአብሔርም ቃል ነፍስው ቀጥ ሊኖራት ይገባል ምን አይነት ውቀት የሚለው ራሱን ይቻለ ሌላ እንትን ጉዳይ ሆኖ ግን መጽሐፍ ማንበብ በጣም አስፈላጊ ነው ለኛም አሁን ላለነው ክርስቲያኖች ተብለን ለምንጠራውና በጌታ በክርስቶስ ኢየሱስ አምነን ላለነው እግዚአብሔር ራሱን የገለጠበት አንደኛው መንገድ መጽሐፍ ቅዱስ ነው መጽሐፍ ቅዱስ በጽሑፍ የቀረበ ነው በተለያየ ቋንቋዎች ተተርጉሞ ቀርቦልናል ስለዚህ የማንበብ ባህል እናዳብር ይገባናል መጽሐፍ ያው መረጃ ናቸው ብለናል መረጃ ደግሞ ሰውን ያንጻል በዛው መጠን በተቃራኒ መልኩ ደግሞ ሊያፈርሱሉ ይችላል አንዳንድ መረጃዎች ለምሳሌ በህይወት ላይ ተጽዕኖ ካሳደሩ በበጎነታቸው መጠን በጎ ተጽዕኖ ያሳድራሉ በተሳሳተ መረጃ የተሳሳተ መረጃ ከሆነ ደግሞ በዛው መጠን ለተሳሳተ ህይወት ያጋለጣል ለጥፋትም ያጋለጣል ቅድም እንደውም ትንሽ አነሳነና ተወነው እንጂ ያ አንድ መጽሐፍ ላይ ወደ ደርግ ዘመን የክርስትና አስተምህሮና የክርስትና ማህበር ስብስቦችን በማሳደድ ረገድ የተሰራው ስራ ከተሳሳተ መረጃ የመነጨ ነበር በ1960ዎችና 64 አካባቢ የወጡት ከባለስልጣናትና ከሹሞች አካባቢ የወጡት የአዲሱን የክርስቶስን ተከታዮችን የተረዱበት የተሳሳተ ግንዛቤ አንብላሉ የተሳሳተ ግንዛቤ በደርግ ዘመን ላለው ጥፋት ሁሉ አስተዋጽኦ አድርጓል ምክንያቱም ሰዎች ከየትም አልተነሱ ከተሳሳተ መረጃ ላይ ተነሱ ያንን ሹሞቹ አስተላለፉት መረጃ ማለት ነው እሱን አነባለሁ ነገር ግን ምንቀበለው መረጃ ምናነበው መረጃ በህይወታችን ላይ የቱን ያህል ተጽዕኖ ያሳድራል በተጽዕኖ ረገብና በጎም ይሁን ክፉ መጽሐፍት በሁለት አይነት መልክ ይቀርባሉ ወይም ደግሞ ማንኛውም መረጃ ሁለት አይነት መልክ አለው አላህ ባሉታውም ይሁን በአውንታዊ ተጽዕኖ አለው
ተጽዕኖዎቹን ግን ሰውየው የመምረጥ መብትም አቅምም አለው ነገር ግን ለመምረጥ ደግሞ የሚያስችለው ዕውቀትና ዕውቀት ሊኖረው ይገባል ስለዚህ መጽሐፍት በሚነበቡበት ጊዜ የምናነበው መጽሐፍ ምን አይነት ነው ምንን ይገልጽልናል ለምንስ ይጠቅመናል የሚለው ነገር የምንወስነው እንደየ ማንነታችንና እንደ ግንዛቤያችን ነው ትምህርት ቤት የሚሄዱ ልጆች ትምህርት ቤት የሚሄዱት ቴክስትቡክ ነው የሚያጠኑት ያንን ነገር ያጠናሉ ሳይንስን በለው ሂሳብን በለው ህብረተሰብ ትምህርትን በለው ሲቪክስን በለው የተለያዩ እንትኖች ተሰጥቷቸው ተማሪዎች ይማራሉ ለዛ የሚጠቅማቸውን ያነባሉ ነገር ግን አሁን እኛ ያለንበት የቤተክርስቲያንን ሁኔታ ከሆነ ምናወራው ዋናውና ወሳኝ ሆኖ መጽሐፍ ቅዱስ ነው መጽሐፍ ቅዱስ የትኛውንም መጽሐፍ እናነብ የትኛውም የእግዚአብሔር ሰው ይጻፈው በተለይ በአሁኑ ዘመን ባለንበት ጊዜ የሚጻፉ መጽሐፍቶች ብዙ ከመሆናቸው የተነሳ ልክና ልክ አለመሆናቸውን መለየት የምንችለው ለሪፈረንስ የሚያገለግለን መጽሐፍ ቅዱሳችን ነው ከሱ በበለጠ ደግሞ አንድ ሰው ዳግም ከተወለደ በኋላ መንፈስ ቅዱስ በርሱ ውስጥ ስለሚኖር መንፈስ ቅዱስ ደግሞ ወደ እውነት ሁሉ ስለሚመራ መንፈስ ቅዱስ በርሱ ውስጥ መኖሩን እርግጠኛ ሆኖ መንፈስ ቅዱስ እንዲያስተምረው ፈቅዶ ልቡም አዘጋጅቶ የሚመጣ የሚያነበው መጽሐፍ በመጽሐፍ ቅዱስ ያገናዘበ ልክና ልክ ያለውን ሊለይ ይችላል መጽሐፍት ደግሞ የሚጻፉት መጽሐፍቶች ጻፊዎች አሏቸው ጻፊዎቹ ደግሞ እነሱ የደረሱበትን ደረጃ ነው የሚጽፉት ስለዚህ የነሱ ጽሑፍ ሙሉ ለሙሉ ፍጹም ነው ተብሎ ሊታሰብ አይገባም ስለዚህ ለመለያ የሚሆነን ነገር ደግሞ የለንም ማለት አይደለም መጽሐፍ ቅዱሳችን ከበቂ በላይ ነው በውስጣችን ደግሞ ያደረው የእግዚአብሔር መንፈስ ደግሞ ወደ እውነት ሁሉ እንደሚመራን ኢየሱስ እንደተናገረ ወደ እውነት ሁሉ ይመራናል ስለዚህ ለመንፈስ ቅዱስ ራሳችንን አበለብል ማድረግ አለብን እና በዛም እናነብ ከሆነ መልካም ይሆናል ግን በጎም ክፉም ተጽዕኖ አለው ሰናይም እኩይም የሆነ ተጽዕኖ አለው መጽሐፍት የትኛውም መጽሐፍ ላይ ስለዚህ መጽሐፍቶች እንግዲህ ለናነባቸው የሚገባው መለያ ነገር እስካለን ጊዜ ድረስ የትኛውን ተቀበለን የትኛውን መተው እንዳለብን ምን መረምረው በመጽሐፍ ቅዱስ ነው ማለት ነው ማንኛውንም መጽሐፍ መጽሐፍ ቅዱሱ ለኛ ሊሆንልን የተገባንና የሆነውን ደግሞ ልናውቅ የሚያስችለን ደግሞ ቤተክርስቲያን ራሷ ማስተማር አለባት ቤተክርስቲያን የኢንተርቴንመንት ኢንዱስትሪ አይደለች ቤተክርስቲያን ሰዎች ሁሉ እንዲድኑና ከዳኑ በኋላ ደግሞ እነተን እንዲያውቁ ለማድረግ ተጠራች ስለሆነች ያንን ነገር ማድረግ አለብን ከዛ ውጪ ግን መንፈሳዊ የሆኑ መጽሐፍቶችን ማንበብ መልካም ነው ለአምሮም የሚጠቅሙ ሳይንስንም ሌሎችንም ነገር ማንበብ መልካም ነው አሁን ለምሳሌ ቀደም እንዳልኩ ነው ቀደም አነብልሃለሁ እናም ያልኩ የተሳሳቱ መረጃዎች በተለይ ሹማምንት እጅ ሲወድቁ ሹማምንቶች ባላቸው ኃይል አስተላልፈው የሚያስተላልፉት ቃል የቱን ያህል ዘመናት እየተሻገረ ጥፋት እንደሚያስከትል አንዱ እዚህ ወንጌሉ ፍቅር በሚለው አሁን በዛ በስደት ዘመን በ1960ዎቹ አጋማሽ ላይ ከለውጡ በኋላ የመጡ ነገሮችን ይተርካል አብዛኛው ህዝብ የሚያቀውም በለውጡ አማካኝነትና ይሄ ለወንጌሉ አገልግሎት ተቃራኒ የሆነውን እግዚአብሔር የለም የሚለው ሪዮት ዓለም ነው እንደ ተጠያቂ የሚያደርጉት ነገር ግን አስቀድሞ በተሳሳተ መረጃ ላይ የተመሰረተው ደብዳቤዎች በ1960ዎቹ በ1960ና 64 አካባቢ የነበሩ ከነበሩ ደብዳቤዎች አንዱን ያሳተሙትን ለዚች ላይ እንትን እንበል ሐለሃመ ይላል አንዳንዱን አልነግርም ለምሳሌ ዝም ብሎ ይሄ ጋጥ ወጥ ድርያ ያደርጋሉ ምናምን ብለው የህብረተሰብም ሞራልና ስነ ምግባር ይፈታተናሉ ማህበራቸው ስብስባቸው ስለዚህ በተኑ ምናምን የሚሉ ናቸው ሌሎች ደግሞ አሁን ይሄ አሁን የወንጌሉን አገልግሎትና ማህበሩን ካለመረዳት ከተሳሳተ መረጃ ይመጣል አንዳንዱም ውሸት ነው ሙሉ ለሙሉ ውሸት ነው ውሸት ደግሞ ቀድምም ስንነጋገር እንደነበረው አባት አለው ባለቤት አለው አይደለም ያ ውሸት የቱን ያህል ሰዎችን አንጾ በሹመታቸው ልክ ደግሞ ያንን የውሸት መረጃ ለህዝቡ አስተላልፎ ለዘመናት እስኪሻገር ድረስ ያ ተጽዕኖ እንዳሳደረ ለምሳሌ እየወጡ አሁን የሰብኩ የነበሩትም ይላል መሰለም ላይ በዚህ አንጻር ወንዶች ወጣቶች ይህንን የተሳሳተውን ስብከት በመከተል የትምህርት ጊዜያቸው በከንቱ በማሳለፍ ከባህል ውጪ በሆነ መንገድ ጸጉራቸውን በማጎፈር የተጣበቀ ሱሪ በልበስ በየአደባባዩና ህዝብ በሚተላለፍባቸው መንገዶች ላይ በቡድን ሆነው የቆሙ የሚተላለፉትን አዛውንቶች በማንጓጠጥና በመዝለፍ ከሀገሪቱ ባህል ውጪ የሆነ ተግባር ሲፈጽሙ ይታያል ሙሉ ለሙሉ ውሸት ነው ኢየሱስ ያድናል ነው የሚሉት ኢየሱስ ጌታ ነው የሚሉት የትራክተር
يعني قط تطلع سيل تطلع شامنا من هلو على بيت تطلع شو هلو من شو يتساسات مرجانو سو وشي سلزي بعشرة رات من تطلع إجازة من إنتاج يعني سنقدر يهرب ده بيت سافو لا دي سافا كان تبار يعني بعشرة سل سارات كذا بولا يعني إنه يهنا إنه يطلع شا من فسرنا يتساسات مرجان ما نتركبه درج تركبه درج تركبه بولا سافير أسوبري لالو تود الله تودم من أبي سون تود الله تودم سيلوالو إني من فسر كبر ياساي بكتها بانه بوكوتنا بثرة دهوت ونطلع سلنا برا أبولد من فسق دوسي عدنا بميلو بزيو من فسق لنا بركوش سوستون وداتشوال له القول ترى ده ولا بس هو ترى ده كارل ماركسن إنجلسنا لينينن ها يوكتو ريوتالم أرما جوتشن النسوني ودالو هي أبيو تنيانو ها بميل إن ده تلك أكو أو سو يو إن ده تلك أكو كذا ولا إهنا إهنا مثلا سلطة يا كشوف إمبرياليزم سلاوس ناتشو إمبرياليزم من دهنا ناوكم مالو እነዚ ሰዎች እኮ በዚህ ዘመን ትላልቅ ስራ ይሰሩነ ቄስ በሊና አሁን ምልህ አቶ ጌታቸው የሚባሉት ሌሎች እንደዚህ ትላልቅ አምጋፋ የሆኑ ሽማግሌዎች ያለፉበትን ህይወት ነው ከዛ በኋላ ኢምፔሪያሊዝም የተባለው ነው አሁን እንግዲህ በስደትም በምንም የታደጋቸው አሁን በዚህ ምስራቅ አፍሪካ ውስጥ ትላልቅ የመንፈሳዊ ኮሌጆች እየከፈቱ ኢምፔሪያሊዝም የሚባለውን ያወቁት ኮንግል ጋርዛ ነው እነኚ ራሱ በኢምፔሪያሊዝም ስም የተገረፉት ሰዎች ምንጫ ገን ምንድነች የተሳሳተ መረጃ አሁን ድሮ አሁን ማን ሮምን ያቃጠለው ኔሮ የኔሮ ክርስቲያኖች ናቸው ያቃጠሉት እንደዚህ አይነቱን መረጃ እስካሁን ድረስ ይተላለፋል የዚች ማንጎቨር እስካሁን ድረስ አለች የዚች የተሳሳተ መረጃ ውጤት እስካሁንም ቆያለች በዚህ በክርስትናው ዙሪያ በሰዎች በተለይ በማያነቡ ሰዎች ውስጥ እና በዚህ መጠን አለማን በብና ትክክለኛው መረጃ ለማያስ ለተሳሳተ መረጃ ይሰጣል ማለት አሳልፎ ይሰጣል አይደለም ግን እኔ ይሄን እንትን ለማለት በጣም እንትን ነው ማለት ባለስልጣኖች በየጊዜው በሚመጡበት ጊዜ ራሳቸው የሆነ አመለካከትም አላቸው በዛ የክርስትና ህይወት ላይ ወይም ደግሞ በክርስትና ላይ ያላቸው አታይ ለየት ያለ ሊሆን ይችላል እነሱም የሚመጡበት ደግሞ የራሳቸው የሃይማኖት ባክግራውንድ አላቸው ስለዚህ ሃይማኖታቸውንም ለመከላከል ይሁን በተለያየ መንገድ አንዳንድ ነገር ሊያረጉ ይችሉ ይሆናል ክርስትና ግን በዛ የሚገደብም የሚቆምም አይደለም ምክንያቱም ክርስትና በብዙ ነገሮች ውስጥ አልፎ እዚህ ደርሷል ስለዚህ ያ የደረሰው ወደኛ የደረሰው የህይወት ገጽታ በምንም አይነት መንገድ ሊበላሽ አይችልም ግን አንድ ነገር አለ አሁን ራሱ የተሳሳተ መረጃም ይሁን ትክክለኛ መረጃም ይሁን የእግዚአብሔርን ቃል ለሰዎች ለማድረስ ማንዴቱ ካለው መንግስት ምን ይቀበለው አይደል ምክንያቱም ግንኙነታችን ቨርቲካል ነው ቀጥታ ግንኙነት ነው ያለው እሱም የተነገረን ደግሞ ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ሁሉ ስበኩ ተብሎ እንደተነገረ ይሄ የተሰጠ ማን እንት ነው ማንነት ነው የተሰጠንም ደግሞ ተልእኮ ነው ያንን ለማድረግ መውጣት አለበት ክርስቲያኑ ምክንያቱም ከጨለማው ስልጣን ሰው መዳን አለበት ከጨለማው ስልጣን ድኖ ወደ እግዚአብሔር ልጅ የፍቅር መንግስት መፍለስ አለበት ይሄንን ማድረግ ተልእኮ ስለሆነ ያን ይደረጋል ነገር ግን ባለ ስልጣናት በተለያየ ምክንያት ሊሆን ይችላል ለምሳሌ በሌሎቹ ሀገራት እንደ ቻይና እንደዚህ እንደመሳሰሉ ሀገሮች በሙስሊሙም አካባቢ ቢሆን እነኚህ ነገሮች እንዳይሰበኩ ሊደረጉ የሚችሉበት የስልጣን ኃይል ሊኖራቸው ይችላል ግን ያ ማለት ይሄንን ተልእኮ በመስዋዕትነት በሰማዕትነትም ቢሆን የሚቀጥል ነው እንጂ የሚቆም አይደለም ስለዚህ ባለ ስልጣናት እንደዚህ ብለዋል እንንተና እንደዚህ ብለዋል የሚባለው ነገር ሊኖር ይችላል ኖሮም ሊሆን ይችላል እኔ እንትኑ ግን እነተና ለመረዳት አዎ አሁን የመረጃው ጉዳይ ብቻ አይደለም መረጃውንማ ሊቀርብላችሁ ይችላል እኮ መጀመሪያ እኮ መረጃን ስታገኙና ስታነቡው ነው እኮ ወይም ደግሞ ስታገኙና ኮሙኒኬት ስትደረግ ነው መረጃው ልክ ነው ልክ አይደለም ብሎ መወሰን የሚገባ ግን ከርቀት ፍርሃትም አለ ፎቢያ አይነት ነገር ስላለ ያም ነገር ሊሆን ይችላል ዞሮ ዞሮ ግን በደርግም ጊዜ የነበረው የነ ማርክስ የነ ሌኒንና የነ ኤንግልስ ያው በሚባለው ደረጃ እግዚአብሔር የለም እንደዚህ እንደዚህ የሚሉት ነገር አላቸው ተብሎ ይባላል እንጂ ማንም ሰው ሄዶ ግን እግዚአብሔር የለም ያሉበትን የጻፉበትን አምጥቶ ያሳየ የለም ስለዚህ አሁን ዋናው ኢሹ እነሱ እግዚአብሔር አለ የለም ይበሉ መረጃችን ግን እኛ ለኛ ያለን ክርስትና እግዚአብሔር በክርስቶስ ሰርቶ የጨረሰውን ነገር እኛ ማቅረብ ነው ያለብን ያንን በመናቀርብበት ጊዜ የእግዚአብሔር ቃል ደግሞ ያው ነው የሚሰራም ነው ግን ለሰዎች የተሰጠ የምርጫ መብት ስላላቸው መቀበልም
مغفاتم ينسو فانتا او جن بغن زابيات شولاي مسرطة ليه بغن زابيات يساتال انيا مننا قربو انيا مننا مقربو كونو انيا مننا قرالن من دنو هيوت اسفل لقال هيوت مكنياتم كاكرستوس ويجالس ونو موت نو سلازي يموت سو دمو من نسات هالب سلازي بكتلو سوان جن مقربو مسافتو نبرو هم بدر قلزيكو يعني نور يوت هالم ميارامدو بزو مسافتو نبرو بزو مسافتا ما كاينتن تنش ينباب بحال عدقو نبرا لا يعني با بحالنجري با اونات لما ناقر كهونا منم يهون منم يعني با بحال بتعم ترو نبار تبلو يتاسبال بزانجزي بتعم ترو نبار ساوو جانب بالو اندقنا مدقمو يتأييك عالو تأييكي منبارو جان تأييكم انبارو يعني ببو تنقرقن ياريو تالم بابزانيو يتفات نبار هيو تايهون عند وقت لي وسدي يشليون عند وقت لي وسدي يشلا منم يون منم عند وقت لي وسدي يشلا يعني ما يقبلوا سوتش قالوا ما يقبلوا سوتش قالوا ورنيا غاسن متا كن انجيل نغر نو مناورو انجيل دمو يمسراچن سلازي يمسراچ يونون قال لسوتش لو بمنا قرب بجيزه سوتشن انديت ارغن نو منقرباچو اقراراباچنم وساي مون علبت አሁን የታዘው በማስፈራራት ሊሆን አይችልም አንተን ካልክ ወደ እንትን ትገባለህ እንዴ የተባለ ከሆነ በጣም አስቸጋሪ ነው ወንጀል በፍቅር መቅረብ አለበት የምናቀርበው አቀራረ መልካም ስከሆነ ጊዜ ድረስ ቢያንስ ሰዎች ጥያቄ ሊፈጠርባቸው ይችላል ስለዚህ ምንድነው በጊዜው ማለጊዜው ወንጀል ሰባኪነትን ስራ አድርግ ይላል የትኛው ፈጥኖ እንደምበቅል አታውቅምና በቀንም በማታም መዝራትን አትተው ነው ስለዚህ መዝራት ነው ያለብን እኛ ምን ዘራው ደግሞ ለሰዎች ህይወት የሚሆንላቸው ነገር ስለሆነ ወሳኙ ግን መልክቱ ይደረሰለት ሰው ያ መልክቱ ይደረሰለት ሰው የሚቀበል የሚሰጠው ምላሽ ወይ መክፋት ነው ወይ መቀበል ነው ነገር ግን አሁን እዚሁ ላይ በጣም ጥሩ ነው እስከንደር እዚሁ ላይ ምን አይነት መረጃዎች እየቀረቡለት ነው አሁን ምን አይነትስ መጽሐፍትና መረጃዎች ናቸው ህይወት የሆኑለት ያሉት ይህችን ደግሞ ከ አፍታ ደቂቃ ረፍት በኋላ እንመለስበታለን እንቀጥላለን አባታችን ሆይ የሚለውን ነገር ኢየሱስ ክርስቶስ ያነሳበት ምክንያት ነበር አንደኛ ደቀ መዛሙርቱ የዮሐንስ ደቀ መዛሙርት ጸልዩ አይተው ጸሎትን አስተምረን ስላሉት ነው ሁለተኛ ነገር ደግሞ ሁሉ መላው እስራኤል በሕግ ስር ስለነበረ እግዚአብሔርን በፈጣሪነቱ እንጂ በአባትነት እና በልጅነት ልክ አያቆጥም ነበርና ለነሱ ሲነግራቸው አባታችን ሆይ በሉ ሲል በጣም አስቸጋሪ ምላሽ ነበር አባት ካለ ልጅ አለ ልጅ አለ አባ ብሎ ሊጣራ የሚችል ልጅ መሆን አለበት ልጅ ያልሆነ አባ ብሎ አይጣራ ወይም አባቴ ወይም አባዬ አይልምና ያን ነገር ለማስተማርና በርግጥም አንደኛ እግዚአብሔር ዓለም ሳይፈጠር ማስቀድሞ ያቀደው እቅድ ልጆች እንድንሆን ነው እግዚአብሔር ሁለት ነገርን አድርጓል ዓለም ሳይፈጠር አስቀድሞ አንደኛው የርሱ የማይታይ ማንነት በሚታይ ማንነት እንዲገለጥ ፈልጓል ሁለተኛ ነገር ደግሞ ወንዶችና ሴቶች ልጆች ፈልጓል ቤተሰብ ነው የፈልገው ማለት ነው ስለዚህ ኤፌሶን ላይ ራሱ የሚናገረው ቅዱስ ነውር የሌለን በፍቅር እንሆን ዘንድ በክርስቶስ ውስጥ መረጠንና በበጎ ፈቃዱ እንደወደደ በክርስቶስ ሥራ የእግዚአብሔር ልጆች እንድንሆን መፈለጉን ይናገራል ስለዚህ አባትና ልጅ መሆናችን መታወቅ አለበት ልጅ ደግሞ ልጅነቱ ልጅ ስለሆነ ብቻ ተካፋይ ነው ማለት አይደለም የልጅነት መብቱን ማወቅ አለበት ስለዚህ ደግሞ ዕውቀት ያስፈልጋል ማለት ነው ህፃን ይሄ እንግዲህ የብስለትን ጉዳይ ነው እናወራው እዚህ ስናወራ ልጅማ ተወልዷል ልጅ የተወለደው ከዛ ከእናትና ከአባቱ ከአባቱ ነው የተወለደው ያባቱ ልጅ ነው ልጅም ደግሞ አባቱ ነው ያውቃል ነገር ግን ደግሞ የልጅነት መብቱንና ስልጣኑን ለይቶ እስከሚያውቅ ድረስ ወደ ብስለት እስኪመጣ ድረስ ማወቅ አለበት አባት በልጅ ልጅ በአባትነት ያለውን ነገር መታየት አለበት አሁን የመጽሐፍት አላማ ምንድነው አሁን አንተ የተናገርከው አባትነትን በምን ያህል መጠን ማወቅ በምን ያህል ብስለት ማወቅ በዛ መንፈሳዊ ከፍታን መጨመር ደራሲው አሁን እዚህ ላይ የሚናገሩት አባታችን ሆይ በሚለው መጽሐፍ ላይ የሚናገሩ አባታችን ሆይ ብሎ ለመጸለይ መጀመሪያ ልጅ መሆን ያስፈልጋል ማለቴ ነው በምድራዊ ስርዓት ብናይ ሰው አባቱ ወዳልሆነ ሰው ሄዶ አባቴ አባቴ ቢል ምን የሚረባው ነገር እ ይመጣለታል
ልጅ መሆን ያስፈልጋል የመጀመሪያው የልብ ለውጥ ነው አይደለም ከዛ በኋላ ያለውን መዳናችሁን አሳድጉ አሁን ትምህርቶች ሁሉ ይጻፉ ከተባለ መጽሐፍት ይጻፉ ከተባለ በዚህ ሐሳብ ላይ ነው ጻፉት አይደለም አይደለም ልጅ ልጅነትና አባትነት እኮ በመወለድ የሚገኝ ነው በመወለድ የሚገኝ ነው አው ከመወለድ ነው ታሳድገዋለህ በግንዛቤ ማለት ወደ ልጅነት አናድግም ልጅነትን በማወቅ እናድጋለን ለማወቃቸው አሁን ለምሳሌ በልጅነት በተሰጠውን መብት ባለማወቅ አሁን ዘይት ልጅ ለመሆን እኮ በልጅነት መብት የተሰጠውን ለማረጋጋት አንዳንዴ ዘይትና ውሃ ወሰዱና 10 ሺህ ብር ከፍላችሁ ከፊት ተሰለፉና ወዘተርፈ የሚል ነገር አለ ይሄ ነገር እንደዚህ አይነት አሳሰብ በእውነተኛ መረዳት ላይ የተመሰረተ ነው ወይ እውነተኛ መረዳት ማለት መጽሐፍትን በማንበብ መጽሐፍት ምን ይላሉ እናንተ በተረዳችሁት መጠን ደራሲያኖቹ በተረዱት መጠን ወደ ህዝቡስ ምን ያህል ደርሰዋል ህዝቡስ ምን ያህል ተቀብሏቸዋል የሚለውንም አብረን እያየን ነው ልጅ መሆናችንን በማወቅ እናድጋለን እንጂ ወደ ልጅነት አናድጋ አንድ ጊዜ ከአባታችን ከተወለድን አባታችን አባት አለን ልጅ ነን እኛ ልጅነትን በማወቅ ልጅ መሆናችንን በማወቅ እናድጋለን እንጂ ወደ ልጅነት አናድግም ልጅ ነና አንዴ ከተቀበለ አዎ አባት አለን ስለዚህ በመጀመሪያ መቅደም አባት ብሎ ለመጣራት ለመጥራት መወለድ ይጠይቃል ከተወለድን በኋላ አባ ለማለት ችግር የለውም ግን አባ ብለን የምንጠራው ማንን መሆኑን ማወቅ አለብን አባታችንን ስናውቀው አባታችንን ነው አባ ብለን መጥራት ያለብን አባ ምንለውም እሱ መሆን አለበት ወደ ሌላ አንሄድም ማለት ነው ወደ ሌላ አንሄድም አዎ በዚህ መጠን ይህ መረዳት የሱር ያህል አላሁን በብረሰባችን ውስጥ አሁንም ከንባብ ጋር እንዲያያዝልኝ ነው እኔ አሁን አባትና ልጅነትን ለማወቅ መጽሐፍ ቅዱስ ከሚገባው በላይ ግልጽ ያደርጋል ግን ልጅነታችንን አውቀን ለመመላለስ ደግሞ የኛን የማወቅ ፍላጎት ይጠይቃል አቅርቦትም መወለዳችን ብቻ ሳይሆን የተወለድንበትስ የት ነው መወለዳችንስ ያመጣልን መብት ምንድነው ከአባታችን ጋር የሚኖረን ህብረት ምን አይነት ነው አባታችንን ምን ማለት እንችላለን በአባትነትስ ምናከብረው እንዴት ነው የሚለውን ነገር ማወቅ አለበት ስለዚህ መጽሐፍት ሁሉ በዚህ ላይ እውነት ላይ ነው የሚመሰረቱት አዎ አባትና ልጅነት ነው የመጨረሻው እኮ ትልቁ እንትን ሐዋርያነት ነብይነት ወንጌላዊነት ምን እነሱ አይደል አባትና ልጅነት ነው እነኚህ አምስቱም ቢሮ ብለን ምንላቸው ልጅነትን ማሳወቅ ነው ልጅነትና አባትነትን አባትና ልጅ ደግሞ ሊኖራቸው የተገባውን ህብረት እንዲያውቅ አብ ለአባት ለልጁ ልጅ ደግሞ ለአባቱ ማን እንደሆነ ማወቅ ነው እንዲገባው ነው እስከንደሬ አሁን የጂኤምኤም መጽሐፍትና ህይወት ዋና አላማ እንዴት ህይወት ሊሆኑ የሚችሉ ሐሳቦችን እናጋራ ነው ለህብረተሰቡ በዚህ ሐሳብ ላይ ተመልሰን እንመጣለን በሚቀጥለው ሳምንት ይህንን ሐሳብ ይዘን ቆያለን ወደ ተመልካቾቻችን ጠብቁን በሚቀጥለው ሳምንት ይህንን ሐሳብ እንቀጥልበታለን ከእስክንድር ጋራ ሰላም